አንድ አመት ነው ሁለት አመት ጎዳና ላይ ቆየ። ሃይ ሲሆን ከጭንቅላቴ በላይ ሆነ ሱሱ ማለት ነው። አይ ራሴን ነበር የሚያመው። እስከ 8ኛ ክፍል ተምር ያለው። እሺ። ትምህርት ያው ውጤት አላመጣውም ነበር 8 ላይ። የእርሻ ነው መሰራ። መርካቱ ሀገር ውስጥ ልብስ ስፊ ሀገር ውስጥ ለቲሸርት የሚሸጥበት ነበር። እዛ ተቀጥሬ ሰራ ነበር። እሺ። ሰሊዮን ከገባ 12 አመት። እኔ ያው በህክምና አልተረጋገጠም። እኔ ደህና ነኝ ብዬ ነው የማስበው። አደም ይብሮ ይባላል። እሺ። ጎዳና ላይ ጣለኝ። አንዱ አብደላ ይባላል። አንዱ ደግሞ ታደሰ ይባላል። እሺ። ያው ጎዳና ላይ አመጡኝ እናጣለሁ። ሰላም ጤና ይስጥልን ውድኛ ቲቪ አድማጭ ተመልካቾች እንደምን አላችሁ? ይህ የህይወት ገጽ የተሰኘው ፕሮግራማችን ነው። በዛሬው የህይወት ገጽ ፕሮግራማችን አቶ አህመድ ኢብሮንና ሐሰን ሰፋ ሁሴንን ይዤላችሁ ቀርቤያለሁ። እነዚህን ሰዎች ያገኘኋቸው ደግሞ ሰሊሆም የአእምሮ ህሙማን መርጃ ማዕከል ውስጥ ነው። በማዕከሉ የሚገኙ በተለያየ ምክንያት የአእምሮ ህመም ደርሶባቸው በማዕከሉ ሲረዱ ህክምና ሲያገኙ የተለያየ እንክብካቤ ሲደረግላቸው ቆይተው አገግመዋል፣ ወደ ህብረተሰቡ መቀላቀል ይችላሉ ከተባሉ ውስጥ መሀል ነው እንግዲህ እነዚህን ሁለቱን ሰዎች የህይወት ገጻቸውን እንዲያካፍሉን የጋበዝኳቸው። ውድ አድማጭ ተመልካቾቻችን የምናደርገውን ቆይታ አብራችሁን ትከታተሉ ዘንድ ከወዲሁ ጋብዛለሁ። መልካም ቆይታ ይሁንልን። አህመድ ኢብሮ። አህመድ ኢብሮ? ኢብሮ። አዎ። ወደዚህ ማዕከል እንዴት ልትገባ ቻልክ? ወንድሜ ዝባልቱ ላይ አምጥኝ እዚህ ጎዳና ሽሮ ሜዳ። ከዛ አንድ አመት ነው ሁለት አመት ጎዳና ላይ ቆየ። ለምንድን ነው ወንድምህ አምጥቶ የጣለ? ጫን ነበረ የምቅመው። ትንሽ አሞኝ ነው ጫን ነው የምቅመው። እሺ። አመጣኝና ጎዳናው ላይ ጣለኝ። ምን ነበር የሚያመ? አይ ራሴን ነበር የሚያመ። አሁን እንዴት ነህ? አሁን ተሽሎ። ከመታመምህ በፊት ምን አይነት ህይወት ነው የነበረ? እስቲ አይ ብዙ ስራ አሳልፌያለሁ። ምን ነበር የምትሰራው? እስቲ በደንብ አጫውተን። እርሻ ነው የምሰራው። ሰው እንትን እያልኩ እርሻ ነበር የምሰራው። የት ሀገር ነበር? ጨርጨር ነበር ያደግኩት። ጨርጨር? አዎ። እሺ። ጨርጨር ነው ያደግኩት። ያው እርሻ ነው የምሰራው። እሺ። እርሻ ነው የምሰራው። ሰርቼ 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 ምንም አላልፍልኛል። ከዛ በቃ ወደዛ መጣውና ወደ ምኩዬ የምትባል እና አባቴ ጋር መጣውና በቃ ወደዛ ትንሽ ስቆይ ወደዚህ መጣው። ጎዳናው ላይ ከቤተሰብ ጋር ነበር እዛ የምትኖረው? አዎ። እናት አባት ነበሩ? እናት የለኝም፣ እናት ሞታለች። እስቲ ምንድን ነው ያሳለ በጣም ያሳለፍከው የመረረ ነገር ምንድን ነው? አይ አልመረረኝም፣ ግን በጣም ነው እንትን ያለ። ምን አለ? ችግር ውስጥ በጣም ገብቼ አሁን ሰሊዮን ገባ። ሰሊዮን ከገባ 12 ዓመት 12? አዎ። እሺ። እዚሁ ነው ያለው። እስቲ ከመግባት በፊት ያለውን ህይወትን ንገረን። በጣም እንትን ብያለሁ። ምን ብለሃል? በጣም አሰቃዩ። ማነው ያሰቃየ? ሰው ልጆች ናቸው ያሰቃዩ። ያሰቃዩ? አዎ። እነማን ናቸው ያሰቃዩ? የሆነ ሰዎች ናቸው። ጎዳና ላይ ሆነህ ነው ወይስ አገር ቤት እያለ? አገር ቤት ነው። አገር ቤት እያለ? አዎ። ለምን? በምን ምክንያት እንደዚህ ያሰሩኛል? ያሰሩኛል፣ ያሰሩኛል። ምንም አይከብሉልኝ። እንደዛ ተሸግሬ በቃ እንትን። ህመምህ ከምን መጣ? ህመሜ በዛው ንዴት ነው የመጣ። በንዴት? አዎ፣ በንዴት ነው የመጣ። ከዛ በኋላ የገዛ ወንድምህ ነው አዲስ አበባ ምትሄድ አለ? አዎ፣ የገዛ ወንድሜ ነው። ምን አደረገ? አመጣኝና እዚህ ቁጭ በል ብሎኝ ሄደ። የት? እዚህ ሹሮ ሜዳ ብሎ። የትም? ጎዳና ላይ? አዎ። አሁን የት እንዳለ ታውቃለህ? አሁን ሰሊዮን ያለው እሱ ወንድምህ። አሁን አላውቀውም። 12 ዓመት አልተገናኘንም። አደም ይብሮ ይባላል። እሺ። ጎዳና ላይ ጣለኝ። አንዱ አብደላ ይባላል፣ አንዱ ደግሞ ታደሰ ይባላል። እሺ። ያው ጎዳና ላይ አመጡኝ እናጣለ። 12 ዓመት አልተገናኘንም። እንደምናችሁ? እና አደም ይብሮ የምትባሉ ደህና ናችሁ? ጎዳና ላይ አምጥታችሁኝ የጣላችሁኝ እንደምናችሁ? ሰላም ናችሁ ልበለላችሁ ብዬ ፈልጋለሁ። ሰላም ናችሁ ብዬ። እንዴት ናችሁ? እኔ ሰሊዮን ነው ያለሁት፣ የአእምሮ መብጃ ማህበር ሰሊዮን ነው ያለሁት።
መታኙን እንድታዩን ፈልጋለሁ። አሁን ጤና ድኛለሁ፣ ሰላም ነኝ። እንደምናችሁ ላችኋለሁ። በፈጠራችሁና እዩኝ ላችኋለሁ። ማን እንበል እስቲ እንተዋወቅ። ስሜ ሐሰን ይባላል። ሐሰን ሰፋው ሲን ሐሰን ሰፋው ሲን። እሺ ሐሰን፣ እንግዲህ አሁን ያገኘው ሰሊሆም ነው። እንዴት ነው ወደዚህ ልትመጣ የቻልከው? ገና ወጣት ልጅ ነህ። ምንድን ይገጠመ? ወደዚህ ልመጣበት የቻልኩት ምክንያት ያው ሱስ ካለባቸው ጓደኞች ጋር ተገጥም ያልሆኑ ሱሶችን መጠቀም ጀመርኩ። ከዛ በኋላ በጣም ሃይ ሲሆን ከጭንቅላቴ በላይ የሆነ ሱሱ ማለት ነው። ከዛ ወደ ሽንቁሩ ሚካኤል ጸበል ጓደኞቼ በህብረት ሆነ ወሰዱኝ። ከዛ ከወሰዱኝ በኋላ ከዛ ሰሊዮም ደግሞ መግባት አለብህ ብለው ወደዚያ መጡኝ። የት አካባቢ ልጅ ነህ? የኮልፌ አጥና ተራ ነው። አዲስ አበባ ውስጥ? አዲስ አበባ ውስጥ። ቤተሰቦች አሉ? አሉ። እነሱ ናቸው ወደዚህ ያመጡ? እነሱ ናቸው ወደዚህ ያው እነሱ ነግረው ለእኔ ጓደኞች ይዘው ይመጡ ወደዚህ ማዕከል ማለት ነው። እዚህ እንዲህ ወደ ሱስ ከመግባት በፊት እስቲ ምን አይነት ወጣት ልጅ ነበርክ? ምን ነበር የምትሰራው? ትምህርትስ እንዴት ነበር? ትምህርት ተምሬያለሁ። እስከ ስምንተኛ ክፍል ተምሬያለሁ። ትምህርት ያው ውጤት አላመጣውም ነበር ስምንት ላይ። ከዛ በኋላ መርካቱ ሀገር ውስጥ ለቲሸርት የሚሸጥበት ነበር። እዛ ተቀጥሬ ይሰራ ነበር። ከዛ በአመቱ ምናምን ከዛም በሱስ ምክንያት ሱሱ በቃ ሲበሰብኝ ስራውንም መስራት አልቻልኩም። በዛው ወጣው። ምን ነበር የምትሰራው? ሀገር ውስጥ ቲሸርቶችን ማተም። የታተሙትን ተረክቦ ባለሱቅ ነው፣ ባለሀብት ነው። እኛ እንሸጠው ነበር ያለው ልብስ ማለት ነው። እና አሁን ሱስ ውስጥ መግባትህ አሁን ላይ ስታስበው ምን ይሰማሃል? አሁን ላይ ለእኔ ስህተት ነው ብዬ ነው የማስበው። ሱስ ውስጥ ከገባው በኋላ በቃ ብዙ ነገሮች ተቀይሯል። አሁንም አልሐምዲላ ምንም አልሆንኩም፣ ደህና ሆኜ ነው የምኖረው። እዚህም ከገባው በኋላ ብዙ ለውጥ አምጥቻለሁ። ደህና ነኝ። እድሜ 28 ዓመት። የጤና ሁኔታ እንዴት ነበር? ጤኔ ያው በሕክምና አልተረጋገጠም። እኔ ደህና ነኝ ብዬ ነው የማስበው። እዚህ ያው ጤኔ ጥሩ ቢሆን ነው ወደዚህ የሚያመጡኝ ብዬ አስባለሁ። ቅድም ሳይህ ከሆነ ወንድማችን ጋር በጣም ተጋጭታችሁ ስትጣላ ነበር እና ምንድን ነው የገጠመ? ምንድን እንደዚህ ቶሎ ብሎ ግንፍል ይልብሃል? ያናድድሃል ነገሮች? ቱዋይ ወንበር ሊቀመጥ ብሎ ከዛ እዚህ ጋር ከዚህ የሚያወሩ ልጆች ነበሩ እና ተቀምጦ እሱን ገፍቶት ለምን ትገፏል? አንተም ሂድ እናት እንዲትሁን ብለ ሰደብ። በዛ ነው የተጣላችሁት እንጂ እንደዚህ አይነት ባህሪ የለብህም። የለብኝ የመጀመሪያ ነው ስጣላ። ስትጣላ የሚገርም ነው በጣም። እስቲ እንግዲህ ለቤተሰቦች ምን መልዕክት ታስተላልፋለህ? ቤተሰቦች መታችሁ ጠይቁኝ። አይጠይቁህም? አይመጡም? ያው አልፎ አልፎ ነው የሚመጡት፣ በወር አንዴ ምናምን። ብራዘርም በወር አንዴ። የእናቴ አክስቴ ናት በብዛት የምመጣው ወደዚህ ማዕከል። እሺ። እናቴ ወርቅነሽ ሽብሩ፣ ወንድሜ አብድማሊክ ሰፋ። ያው መልእክት ማስተላለፍላችሁ መልእክት አሁን ድኛለሁ እና ከዚህ እንድታስወጡኝና መልካሙን ነገር እንድትመኙልኝ እመኛለሁ። እንደው ከዚህ ወጥተህ ምን መስራት የምትፈልገው? እስኪ ከዚህ ወጥቼ ያው ያገኘሁ አሁንም እዚህ ተቀጥሬ ዘበኝነት እሰራለሁ። እሺ። እና ዘበኝነት እየሰራው ነው። ከዚህ ወጥቼ ደግሞ ያው የተገኘውን ለኔ የሚመጥነኝ ስራ እሰራለሁ ብዬ አስባለሁ። በህይወት ውስጥ እጅግ በጣም ያሳዘነ ነገር ምንድን ነው እስቲ?
እጅግ ያሳዘነኝ ነገር ትምርት ውጤት ሳይመጣልኝ ቀርቶ በዛው ኔታ ደግሞ ሰፈር ሟል ጀመርኩ ያው ስራም በሰራ ሰፈር ሟል ጀመርኩ ሰፈር ደግሞ ሱል ያልሆነ ነገርን ጀምሬ በዛ ነገር ደግሞ መጥፎ ነገር ላይ ወድቄ ወደዚህ ማከል እንደመጣ ስላደረግን ጸጸታል በዛ ነገር ብዙ ደስተኛ አይደለሁ ህይወቴ ውስጥ በጣም ያስደሰተ ነገር ማትረሳው ነገር የተቀመጠ ምንድነው ያለው ህይወቴ ላይ የማረሰው ያስደሰተኝ ነገር እንተን እህቴ ልጅ ልትወልድ ስትል በጣም እንተን ብላ ነበር አትወልድ ምናም ቦፕራሲው ምናምን ተብሎ ከዛ ባጋጣሚ በሰላም ተገለገለች እና እሷ ትሞታለች ምናም በያስብኝ ነው ባሏ እንደነገረኝ ማለት በቃ ይዛኔ ተደስቻለሁ በጣም ሸምሲያ ሸምሲያ ሰፋ ተባላለች ኢትዮጵያዊ ብያለሽ እዛው ከሆስፒታሉ አጠገብ ነበር ምትኖር እና በሰላም ይዛኔ ስለተገለገለች ደስ ያለኝ ቀን ያ ቀን ነው ላለሁ እጅግ በጣም አመሰግናለሁ እሺ እንደው ቀረም ትለው ማስተላለፍ የምትፈልገው መልእክት አለ ለጓደኞች አዎ ጓደኞቼ ያው ታመሚ መታመሚ ናውቀዋለሁ መታችሁ እንድትጠይቁኝ እና መታችሁ ያለውን ነገር እንድታዩ መልእክት አስተላልፍ ስንት ጊዜ ነው እዚህ ከገባ 2 አመት ነው 2 አመት ሆነ አዎ አሁን 3ኛ አመት ነው እስንድ ሱስ ምናምን እንዳይገቡ ወጣቶች ያንተ እድሜ ያሉ ልጆች ምን ተመክራቸዋል በመጨረሻ ያው ሱስ ማለት መጥፎ ነገር ነው ለማንም የሚጠቅም ነገር አይደለም ሱስን ያው ከተውከው ይተዋል መልሰን ግን ከገባንበት ከዛ ነገር ለመውጣት ይከብደናል እና በቃ በጭራሽ ሱስ የሚባል ነገር ውስጥ እንዳይገቡ በእኔ እንዲማሩላለሁ ውድ አድማጭ ተመልካቾቻችን ከእንግዶቼ ጋር ያደረኩት ቆይታ ይህንን ይመስል ነበር። እንግዲህ አይምሯቸው ወደ ሙሉ ጤንነት ተመልሶ ወደ ቀድሞ ህይወታቸው ይመለሱ ዘንድ ከወዲሁ እየተመኘሁኝ እናንተም አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ጤናችንን ሰላማችንን ፈጣሪ እንዲሰጠን አብዝቼ እመኛለሁኝ። መልካም ጊዜ ይሁንልን። Thank you.